ዘገባ ስፖንሰር ስለሆነ እንደምላችኋል። ከሰዓቱ የቢዝነስ ዜናዎች ጋር ሞላ አለማየሁ ነኝ። በቅድሚያ በተጠናቀቀው በጀት ዓመት ከማዕድን ምርቶች ወጪ ንግድ 681 ሚሊዮን ዶላር ገቢ መገኘቱን የማዕድንና ነዳጅ ሚኒስቴር አስታወቀ። ይህም ባለፉት ዓመታት ከዘርፉ ከተገኘ የውጭ ምንዛሬ ትልቁ መሆኑን ሚኒስቴሩ አስታውቋል። የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩት በቀጣይ ዓመትም ከዘርፉ የተሻለ የውጭ ምንዛሬ ለማግኘት እቅድ አስቀምጠን ወደ ተግባር ገብተናል ብለዋል። ያሰብነው እንደምናሳካና የማዕድን ሀብታችንም የኢኮኖሚያችን ዋልታ እንደሚሆን እየሄድንበት ያለው መንገድ ምስክር ነው ብለዋል የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ። ኢትዮ ቴሌኮም በሰሜን ምዕራብ ሪጅን የ4G ኤልቲ አድቫንስድ አገልግሎት አስጀመረ። ፈጣን የኢንተርኔት አገልግሎቱ የጎንደርና ደብረ ታቦር ከተሞችን ተጠቃሚ የሚያደርግ ሲሆን እስካሁን 67 ከተሞችን ተደራሽ ማድረጉን ኢትዮ ቴሌኮም ገልጿል። ራይል ፍሬው ዝርዝር ዘገባ አላት። በጎንደርና ደብረ ታቦር ከተሞች ለሚገኙ 361 ሺህ በላይ የሞባይል ተጠቃሚዎች አገልግሎት የሚሰጠው የ4G ኤልቲ አድቫንስድ አገልግሎት ኢትዮ ቴሌኮም እየሰራበት የሚገኘው ዲጂታል ኢትዮጵያን የመፍጠር ማስፋፊያ አገልግሎት አካል መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬወት ታምሩ በአገልግሎት ማስጀመሪያ መርሃ ግብር ወቅት ገልጸዋል። በዋናነት የቴሌኮም አገልግሎት ሽፋን ባልተደረሰባቸው ሽፋን ከቨሬጁን ማስፋት ወይም እንደዚሁም ጥራት አገልግሎቱን የተሻለ ለማድረግ ሰፊ ስራዎች ሲያከናውን ቆይቷል። ይህን አሁንም አጠናክረን እንቀጥላለን ማለት ነው። ፈጣን የኢንተርኔት አገልግሎት በከተማው ለሚፈለገው ጥራት ያለው የንግድ የኢንቨስትመንትና የቱሪዝም አገልግሎት ፋይዳው የጎላ መሆኑን የጎንደር ከተማ ከንቲባ አቶ ሞላ መልካሙ ተናግረዋል። የዚህ የዲጂታል አብዮቱ ተጠቃሚ ከመሆን ጋር ተያይዞ ከፍተኛ የዚህን አካባቢ ኢኮኖሚያዊ እድገትም ያሳልጠዋል፣ ማህበራዊ አገልግሎትንም ያሳልጠዋል። ኢንቨስትመንት በተለይ ቀጠናው አንዱ የኢንቨስትመንት ኮሪደር ነው፣ እሱ ያሳልጣል። ቱሪዝም የቱሪዝም ዋናው የዚህ ቀጠና ቱሪዝም ትልቅ ፖቴንሻል ያለበት አካባቢ ነው። እሱንም ለቱሪስቱም ኢቭን ለቱሪስት ሴንተሮችም ከፍተኛ ጠቀሜታ ነው ያለው። በአጠቃላይ ይህ ቴክኖሎጂ ይህ አድቫንስድ ቴክኖሎጂ በኢኮኖሚውም በማህበራዊውም በኢንቨስትመንቱ በተለይ ደግሞ በአጠቃላይ ኢቭን በሴኩሪቲውም ከፍተኛ ለውጥ ሊያስመዘግብ የሚችልና የዚህን አካባቢ እድገት ወደ አንድ ደረጃ ከፍ የሚያደርግ ቴክኖሎጂ ነው። ታዲያ ጎንደር የዙሪያዋ ምቅ ሀብት ማዕከል እንደመሆኗ ተደራሽነቱ እንዲሰፋ ጠይቀዋል። የጎንደርና አካባቢው ቀጠና ብቻ ተጠቃሚ ሆኖ እነዚህ እንትን ካላሉ ለምን በአንድም ሆነ በሌላ መንገድ የተሳሰሩ ናቸው። የዚህ ቀጠና እድገት ከመተማ እድገት ጋር፣ የዚህ ቀጠና እድገት ከደባርቅ ቱሪዝሙም አጠቃላይ ከቀጠናው እድገት ጋር የተሳሰረ ስለሆነ ይህ ቴክኖሎጂ በእነዚህ አካባቢዎች ደግሞ መዘርጋት አለበት። የኢንተርኔት አገልግሎት ለውጤታማ የሆቴልና ቱሪዝም ስራ ወሳኝ ነው የሚሉት በጎንደር የፋሲል ሎጅ ባለቤት አቶ ባዩ በዛብ ከማስፋፊያው ጎን ለጎን ተጠቃሚዎችን ከቴክኖሎጂ ጋር ማስተዋወቅ ይገባል ይላሉ። የኢንተርኔት እንትኑ አነስተኛ ስለሆነ እንግዶቹ ይበሳጫሉ። ፈረንጁ ትሄጃለች፣ የመንግስት ስራ ሊሰሩ እዚያ የሚቀመጡት ስለማይመጣላቸው መጥተው እኛ ጋር ይገጥማሉ። ምንድን ነው የሚሰራ? የእኛ ስራ አለም የመንግስት ነው ይላለው። እና ይሄ በእውነት በጣም ትልቅ እንትን ስለሆነ በተለይ አሁን በእኛ ድርጅት በሌላውም ድርጅት ይሄን ማሰልጠን ያስፈልጋል። አጠቃቀሙ የ4G አገልግሎቱ ኢትዮ ቴሌኮም መደበኛ የፋይናንስ አገልግሎት ተደራሽ ያልሆነውን የህብረተሰብ ክፍል ተደራሽ ለማድረግ የጀመረው የቴሌብር ፈጣን አገልግሎት መሰረት እንደሚሆን ገልጸዋል። ቴሌብር በዋናነት በሀገራችን ያለውን የፋይናንስ አገልግሎት ተደራሽነት ለማስፋት በተለይም በመደበኛ የፋይናንስ አገልግሎት ተደራሽ ያልሆነው የማህበረሰባችን ክፍል ተደራሽ ለማድረግ ሰፊ ድል ይፈጥራል ብለን የዘረጋ ነው ስትራቴጂና ተግባር ያደረግነው አገልግሎት ነው ማለት ነው። በመደበኛ አገልግሎት ስንል እንግዲህ ባንኮቻችን አሁን ላይ ተጠቃሚ ያደረጓቸው ዜጎች እንዳለ ሆኖ በተለይም በሪሞት ኤሪያ ላይ ያሉ የእኛ ኔትወርክ ተደራሽ በሆነበት ነገር ግን ባንክ ሌሎችንም መደበኛ የፋይናንስ አገልግሎት ተደራሽ ያላደረግንበትም ተደራሽ ለማድረግ ትልቅ እድል ስለሚፈጥር ማለት ነው። በ127 ዓመታት አገልግሎቱ 55 ሚሊዮን ደንበኞችን እያገለገለ የሚገኘው ኢትዮ ቴሌኮም በ4G አድቫንስድ ኤልቲ ማስፋፊያው 67 ከተሞችን ተደራሽ ያደረገ ሲሆን የተጀመሩ ማስፋፊያዎች ሲጠናቀቁ 130 ከተሞች ተጠቃሚ እንደሚሆኑ መረጃዎች ያሳያሉ። ለኢቲቪ ራሂል ፍሬው ጎንደር። በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው በበቃሸር ካምፓኒ ላይ በተለያዩ ወጣቶች ዝርፊያና ወረራ እንደተፈጸመበት የሚወራ ወሬ መሰረተ ቢስ መሆኑን ሚድሮክ ኢንቨስትመንት ግሩፕ አስታወቀ። በማህበራዊ ሚዲያዎች በኩል በድርጅቱ ላይ ችግር እንደተፈጠረ የሚናፈሰው መረጃ መሰረት የሌለው ነው ብለዋል በሚድሮክ ኢንቨስትመንት ግሩፕ የበበቃ ኮፊ ሼር ካምፓኒ ዋና ስራ አስኪያጅ አቶ አብርሃም ማህደር።
ስራ አስኪያጁ በተለይም ለኢቲቪ በስልክ እንዳረጋገጡት በበቃ ኮፊ ሼር ካምፓኒ ወደ ሚድሮክ ኢንቨስትመንት ግሩፕ ከተዛወረ በኋላ በትርፋማነት ጉዞ ላይ ይገኛል ብለዋል። በቡናና ቅመማ ቅመም ድማት ላይ ተሰማራው ድርጅቱ እስከ 40 ሺህ የሚደርሱ ሰዎችን ይዟል። 30 ዓመታትን በልማት ጉዳና እየተጓዘ የሚገኘው በበቃ ኮፊ ሼር ካምፓኒ በአካባቢው ወጣቶችና ማህበረሰብ ጭምር ተበቃና እንክብካቤ የሚደረግለት የእርሻ ልማት ሲሆን ከሰሞኑ በተለያዩ ማህበራዊ ሚዲያዎች ድርጅቱን አስመልክቶ የወጡ መረጃዎች ምንም አይነት መሰረት የላቸውም ብሏል ሚድሮክ ኢንቨስትመንት ግሩፕ። ከውጭ ቢዝነስ፣ ንብረትነቱ የናይጄሪያ መንግስት የሆነው ብሔራዊ ነዳጅ ኩባንያ የዳንጎቴ ነዳጅ ማጣሪያን 20% ድርሻ ለመግዛት